ሰላም ጤና ይስጥልኝ ውድ የተከበራችሁ ዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ ይላል። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ ስኬልታል ሲስተም ፓርት 11 ወይም ፓርት 11 ይሆናል። እስከመጨረሻው ድረስ አብራችሁን ቆዩ። ቪዲዮውን ላይክ አድርጋችሁ ጀምሩት እንደምትወዱት እርግጠኛ ነን። ውድ አድማጮቻችን እስካሁን 10 ፓርቶችና ሌላ ተጨማሪ 2 ቪዲዮዎች በስኬልታል ሲስተም መስራታችን ይታወቃል። ስለዚህ እነዛንም ዛሬ ላይ ደግሞ በ11ኛ ስለ አፐር ሊምፕ ከሂዩመረስ አልና ራዲየስ በዚህ ቪዲዮ ከበር እናረጋለን ማለት ነው። የባለፉትን ፓርቶችና ሌላ ሲስተሞች ማግኔት ከፈልጋችሁ ከስር ሊንኮችን አስቀምጠንላችኋል። እንዲሁም ቪዲዮ ከሚለው የዩቲዩብ ሴክሽን ጋር ገብታችሁ ሌሎችን ፓርት አናቶሚ ፓርት ማግኔት ትችላላችሁ ማለት ነው። ስለዚህ በዛሬ ቪዲዮአችን የምናየው ስለ ቦንስ ኦፍ አፐር ሊምፕ ይሆናል ማለት ነው። ካሁን በፊት አክሲያል ስኬለተንን አይተናል። ሄድ ኔክ ያልነን የመጣ ነው። ሄድ ፌስ ቦኖችን አይተን አክሲያሎችን በአጠቃላይ አይተን ዛሬ ላይ ደግሞ አፐር ሊምፕን ሂዩመረስ ብለን እንጀምራለን ማለት ነው። ቦንስ ኦፍ አፐር ሊምፕ እንግዲህ ይሄ ሂዩመረስ ነው። አፐር ሊምፕ ለምንጠራቸው እንግዲህ ወደ 30 ቦንስ ይይዛል። እንግዲህ እንትኑ ክላቪክልና ስካፑላ አራቶች ስለቀሩ 30 ይይዛል። ሌፍት 30 ራይት 30 60 ይሆናል። አራቶቹ ደግሞ ስካፑላና ክላቪክል 64 ይሆናል። አፐር ሊምፕ 64 ነው የሚይዘው። ይሄ ሂዩመረስ ነው እንደምታዩት። ይሄ አልና ነው፣ ይሄ ራዲየስ ነው፣ ይሄ ደግሞ ካርፓል ቦንስ 8 አሉ። ከዚህ ሜታ ካርፓል ቦኖች አሉ፣ ፋለንጅስ አሉ። ስለዚህ አሁን የምናያቸው እነዚህን ቦኖች ነው ማለት ነው፣ አፐር ሊምፕ ቦንስ ለምንጠራቸው። ስለዚህ አፐር ሊምፕ ቦን አፐር ሊምፕ ኮንሲስት ኦፍ 30 ቦንስ አጠቃላይ አፐር ሊምፕ የሚይዘው ዊዝ ገርድል ከሆነ 64 ነው። ስለዚህ ክላቪክልና ስካፑላ አራቱን ስናነሳ 60 ይሆናል ማለት ነው። ስለዚህ አንደኛው ሳይድ ብቻ 30 ቦንስ ነው ያላቸው፣ እዛኛው ሳይድ ስንጨምር 60 ይሆናል ማለት ነው። ስለዚህ ኢች አፐር ሊምፕ እያንዳንዱ አፐር ሊምፕ ምን ምን ይዟል? አርም ይዟል። አርም ለምንጠራው ያ ማለት ሂዩመረስ እንደ ማለት ነው። ሂዩመረስ ኢን ዘ አርም፣ ሂዩመረስ የሚባል ቦን ኢን ዘ አርም። አልናና ራዲየስ የሚባል ኢን ዘ ፎር አርም። ኤይት ካርፓል ቦንስ ወይም ሪስት ቦንስ ለምንጠራቸው፣ 5 ሜታ ካርፓል ቦንስ ወይም ፓልም ቦንስ ለምንጠራቸው፣ 14 ፋለንጅስ ወይም ፊንገር ቦንስ ለምንጠራቸው፣ አጠቃላይ 30 ከአንደኛው እጅ ብቻ ይኖሩናል ማለት ነው። ስለዚህ አሁን ሂዩመረስ እዛልና ከዛ ራዲየስ እያልን እስከ ምንችለው ድረስ በዚህኛው ፓርት እናያለን ማለት ነው። ቀጣዮቹም ደግሞ በሚቀጥለው ፓርት እናያቸዋለን ማለት ነው። ስለዚህ ሂዩመረስን ጀመርና ማለት ነው። ሂዩመረስ ኢዝ ዘ ሎንገስት ኤንድ ዘ ላርጀስት ቦን ኦፍ ዘ አፐር ኤክስትሪሚቲ ይላል። አጠቃላይ ዘ ሎንገስት ኤንድ ዘ ላርጀስት ቦን ኢን ዘ በዲ ከተባለ ፊዩመር ነው የሚሆነው። ፊዩመር ነው የሚባለው፣ ቀጥሎ ደግሞ ፊቡላ ነው የሚሆነው። ግን ከአፐር ኤክስተርሚቲ ከሆነ ግን ዘ ሎንገስት ኤንድ ዘ ላርጀስት ነው፣ ከአፐሮች ውስጥ ማለት ነው፣ ሎወርን ሳይጨምር። ስለዚህ ሂዩመረስ ኮንሲስትስ ኦፍ ስሪ ፓርትስ አለው፣ ሶስት ፓርት አለው። ሄድ አለው፣ ሻፍት አለው፣ ኔክ አለው። የሂዩመረስ ኔክ ግን በሁለት እንከፍለዋለን፣ አናቶሚካል ኔክ እና ሰርጂካል ኔክ። ከአናቶሚ አንጻር የተሰጠው ስምና ከሰርጀሪ አንጻር ከሰርጂካል አንጻር የተሰጠው ስም አለ ማለት ነው። እነዚህ ሶስቱን ስናይ ይሄ መሀለኛው ይሄ ፓርት ቦዲ ይባላል ወይም ሻፍት ይባላል። ይሄ ፓርት ኔክ ይባላል ወይም ሰርጂካል ኔክ ይባላል። ይሄኛው ፓርት ደግሞ አናቶሚካል ኔክ ይባላል፣ የመሀል ላይ ያለው። ስለዚህ እቺ ጫፏችኛዋ ደግሞ ምትባል ሄድ ትባላል። ስለዚህ ሶስት ፓርት አሉ ብለናል፣ ሄድ፣ ሻፍት እና ኔክ። ኔኩ ሁለት አይነት ነው። እዚህ ጋር አናቶሚካል ኔክ አለ፣ እዚህ ጋር ሰርጂካል ኔክ አለ ማለት ነው። ሁለት አይነት አናቶሚ፣ ሰርጂካል ኔክ፣ አናቶሚካል ኔክ። ሰርጂካል የተባለበት ምክንያት ብዙ ጊዜ ፍራክቸርድ ስለሚሆን ነው። ኢዚሊ ብዙ ጊዜ ሂዩመረስ ተሰብሮ ሲመጣ እዚህ ጋር ኔኩ ላይ ነው ተሰብሮ የሚመጣው። ቀጭንም ስለሆነ ወይትም ስለሚያርፍበት እዚህ ጋር ብዙ ጊዜ የሚሰበሩ ሰርጂካል ኔክ የሆነው ለዛ ነው። እና በኋላ ምናየዋለን፣ ክሊኒካል ኮሬሌሽኑ ሰርጂካል ኔክ ሲሰበር ማን ነርቭ ነው የሚጎዳው የሚለውን እናያለን። ስለዚህ ሶስት ስትራክቸሮች አይተናል። ከዛ ቀጣይ ሁለት ሶስት አሁንም አሉ፣ ቱበርክልስ ማለት ነው። ስለዚህ አሁንም ኔኩ ላይ ሁለት ቱበርክል አንድ ግሩቭ እናገኛለን። ግሬተር ቱበርክል እና ለሰር ቱበርክል አለን። በሁለቱ መካከል ደግሞ ኢንተር ቱበርኩላር ግሩቭ፣ ኢንተር ማለት ቢትዊን ዘቱ ማለት ነው። ኢንተር ቱበርኩላር ግሩቭ ይኖረናል ማለት ነው። ስለዚህ እዚህ ጋር ማያወቅ ያለብን የለሰር ቱበርክል የሚባለው ችነች
greater network የሚባለው ይሄኛው part ነው ማለት በመሃል ያለው ሰንጣቃው part ምን ይባላል inter tubercular groove ይባላል inter tubercular groove ይባላል ስለዚህ ይሄ lesser tubercle ነው greater tubercle ነው inter tubercular groove አለ እነዚህ አካባቢ ይሄን future አይተናል deltoid tubercle እዚህ ጋር አለ ይሄ distal head ይባላል by the way head ሁለት proximal distal head አለው ይሄኛው proximal head ነው ከglenoid cavity ጋር ትኩረት የሚያደርገው ማለት glenoid cavity of scapula ጋር ትኩረት የሚያደርገው ይሄኛው ደግሞ distal head ነው this articulated with ulna እና radius ካና እና radius ጋር articulate የሚያደርገው ነው ሌሎች structuresን ምን ላይ ይወራል ግን እዚህ ጋር ብዙ ጊዜ practically ለተማሪዎች ምን ይሰጣል እዚህ ጋር የምታዩት ነገር ለተማሪዎች አሁን እንደዚህ ከተሰጠን አሁን የhumerus left humerus ነው ወይስ right humerus ነው ታውሎ ቢጠየቅ ይሄ እንደዚህ እንዳለ ከተሰጠ ብዙም ከባድ አይሆንም ምክንያቱም እዚህ ጋር ፊውቸሮች አሉ እዚህ ጋር ምናያቸው ፎሳዎች አሉ እዚህ ጋር ምናየው ቱበርስቲ ግሩቭ አለ ቱበርኩሉም አለ ሄዱ ብዙ ስትራክቸሮች ማየት እንችላለን ግን ብዙ ጊዜ እዚህ በላይ የተሰበረ ይሰጡ ነው እዚህ ጋር ይሰጣል ለዚህ በላይ የተሰበረ እቺ ብቻ ያለችው ስለዚህ እቺ ብቻ ስትራክቸር ኑራ ይሄ ሌፍት ነው ራይት ሁመረስ ነው ቢባል ምናየው ቱበርክሎችን ነው ማለት ይሄ ለሰር ቱበርክል ነው የግሬተር ቱበርክል ነው ግን ፖዚሽኑ ለምሳሌ ለቀኝ እጃችሁን ብትገጥሙት ይዶ ይገጥማል ለራይትን ብትገጥሙት ይዶ ይገጥማል ይሄ ግን ለምሳሌ ራይት የሆነው ሌፍት ላይ ወስዳችሁ ብትገጥሙት ባይዘው መጀመሪያ ልንገራችሁ ለሰር ቱበርክል የሚገኘው አንቴሪ ሚዲያሊ ነው አንቴሪ ወይ ሚዲያል ኤኒዌይ ሚዲያል ብላችሁ ያዙት ግሬተር ቱበርክል ደግሞ ላተራሊ ነው የሚገኘው ስለዚህ ለሰር ቱበርክሉ ምንድነው ያልኩት ሚዲያሊ ግን ይሄ የማን ነው ቢባለውን የራይት ራይት ሁመረስ ነው ብንል ወስደን ሌፍት ሁመረስ ላይ ብንገጥመው ለሰር ቱበርክሉ ምንድነው የሚሆነው ላተራሊ ነው የሚሆነው ሚዲያሊ አይሆንም ስለዚህ በእነዚህ በቱበርክሎቹ ነው ሌፍት እና ራይት መሆኑን እናውቀው ነው እና ወስደን ይሄዱን ከግሉኔድ ካቪቲ ጋር እንገጥመዋለን ከዛ ለሰር ቱበርክሉ ሚዲያል ፖዚሽን ላይ ከተቀመጠ ወይም አንቴሪየርሊ ፖዚሽን ላይ ከሆነ ራይት ላይ ገጥመ ነው ሚዲያል ላይ ከሆነ ወይም አንቴሪዮ ሚዲያል ከሆነ ራይት ነው የሚሆነው ማለት ሌፍት ላይ ያስቀመጠ ነው ሚዲያል ከሆነ ሌፍት ነው ማለት ግን ይሄ ሁለቱ ከተዘዋወሩ ግን በተቃራኒው ነው የገጠመው ማለት ስለዚህ እነዚህ ማወቅ ጥሩ ነው ሙሉ ከተሰጠና ግን ቱበርስቲ ዴልቶይድ ቱበርስቲ ያለን እነዚህ ፎሳዎች አሉ ከኋላ ደግሞ ኦልክራኒ ፎሳ ከዚህ ኮሮኖይድ ፎሳ እና ራዲያል ፎሳም ይባላሉ እነዚህ ሌሎች ብዙ ምክንያቶች አሉ ምን ላይይበት ስለዚህ ምንም ላይየነው ፓርቶችን አየን ቱበርክሎችና ግሩቭን አየን ቀጣይ ምን እናያለን ሻፍት ኦፍ ሁመረስ ማለት ይሄ መሃሉ ማለት ነው ቪ ሼፕድ ራፍ ኤንድ ኤሪያ አለው ይሄ ምን ይባላል ዴልቶይድ ቱበር እንደምታዩት ቪ ሼፕ ይዩት ቪ ሼፕ ነው ይሄ ዴልቶይድ ቱበርስ ይባላል ማለት ነው ዴልቶይድ ቱበርስ ይባላል ለምን ይመስላችኋል ቱበርስ የሚያገለግለው ዴልቶይድ መስል መጥቶ ኢንሰርት የሚያደርግበት ነው ዴልቶይድ መስል ማለት ነው ፊት ለፊት እጃችን ላይ ያለው ለመርፌ የምንሰጥበት ማለት ነው ዴልቶይድ መስል ብዙ ጊዜ ኢንጀክሽን የሚሰጥበት ቦታ እሱ መጥቶ ኢንሰርት የሚያደርግበት ነው ዴልቶይድ ቱበርስቲ የምንለው ሌላው ቪ እንዲፈጠር ያደርገው ይሄ ላተራሊ ግሩቭ አለ ይሄ ግሩቭ ምን ይባላል ራዲያል ግሩቭ ይባላል እዛው ዴልቶይድ ቱበርስቲ ይቀጠለ ነው ይሄ ራዲያል ግሩቭ ይሄም ኢምፖርታንት ነው ግሩቭ ያው ጥቁም ጉድጉድ ያለ ነው ነርቮች ብለድ ቪዝሎች የሚያልፉበት ነው ስለዚህ ራዲያል ግሩቭ ማን የሚያልፍበት ነው ራዲያል አርተሪ ወይም ራዲያል ነርቭ የሚያልፍበት ነው ይሄ በራዲያል ግሩቭ ያለን ሌላ ስትራክቸር የነው ሻፍቱ ላይ ዴልቶይድ ቱበርስቲ እና ራዲያል ግሩቭ አለ ስለዚህ ሁመረስ አርቲኩሌትስ ዊዝ ዘ ስካፑላ አት ግሊኖ ሁመራል ጆይንት ይሄኛው ከግሊኖ ሁመራል ጆይንት ጋር አርቲኩሌት ያደርጋል ራዲየስ እናልና አት ኢልቦ ጆይንት እዚህ ጋር ደግሞ ከራዲየስ እናልና ኢልቦ ጆይንት ጋር አርቲኩሌት ያደርጋል ባይ ዘ ወይ ይሄ ፖስቴሪየር ቪው ነው ይሄ ፖስቴሪየር ቪው ስለሆነ አንድ ፎሳ ብቻ የሚታየን ያ ማን ይባላል ኦሪጂናል ፎሳ ነው የሚባለው ይሄ እንደገና እንዳልኳችሁ ራዲያል ግሩቭ እና ዴልቶይድ ቱበርስቲ ፖስቴሪየር ነው የምናገኘው ፖስቴሪየርሊ ስለምናገኘው የቀኝ እጃችን ሌፍት ብናስቀምጠው ይሄ ዴልቶይድ ቱበርስቲ አንቴሪየር ይሆናል ይገለበጣል ማለት ስለዚህ ዴልቶይድ ቱበርስቲ ሹድ ቢ ፖስቴሪየር መሆን አለበት አናቶሚካል ፖዚሽን ስናስቀምጠው ሌላው አንቴሪየር ፖዚሽኑን ስናይ ደግሞ እንደምታዩት አንቴሪየር ላይ ሁለት ፎሳዎች አሉ ኮሮኖይድ ፎሳ እና ራዲያል ፎሳ ለዛ ነው ሙሉ ከተሰጠን ሌፍትና ራይት ለማለት ብዙ ፊውቸሮች አሉ የሚጠቅሙን ያልኩት እንድንለየው ሁለት ፎሳዎች አንቴሪየር ላይ ይቀመጣሉ ማለት ነው አንቴሪየር ላይ ዴልቶይድ ቱበርስቲ አይገኝም ያው ምናልባት በላተራል ሳይድ ራዲያል ግሩቭ ልናየው እንችላለን ስለዚህ ስለ ሁመረስ ይሄን ይመስላል
ሌላው ተጨማሪ ዝም ብሎ ማብራሪያ እዚህ ጋር ዴል ቱ ኤድ ቱ ቨርስቲ ያለ ይሄ ለሰር ቱበርክል ነው፣ ይሄ ግሬተር ቱበርክል ነው፣ ይሄ ኢንተር ቱበርክላር ግሩቭ ነው መሀሉ። ይሄ ሚዲያል ፒኮንዳይል ይባላል፣ ሚዲያል ያለው ላተራል ፒኮንዳይል ይባላል። አላይ ወጣ ብሎ ያለው ደግሞ ይሄ በሙሉ ኮንዳይል ይባላል። ኮንዳይል ሲባል ላተራል የሚገኘው ይሄ ካፒቹላ ይባላል፣ ለአርቲኩሌሽን የሚያገለግል። ሚዲያል የሚገኘው ደግሞ ይሄ ትሮኪውላ ይባላል ማለት ነው። ስለዚህ ይህን ነው የሚመስለው። ሌላው ዲስታል ኢንዱ ጫፉ ማለት ነው። ቱ አርቲኩላር ሰርፌስ አለው፣ ለአርቲኩሌሽን የሚያገለግል ሁለት ሰርፌስ አለ፣ ያም ኮንዳይል ይባላል። ኮንዳይል አለ፣ ከኮንዳይል ከፍሎ የሚገኘው ቦታ ደግሞ ፒ ኮንዳይል ይባላል። ስለዚህ ኮንዳይል አለው። ኮንዳይሎች ሁለት ናቸው፣ አንደኛው ካፒቹለም ይባላል፣ ሁለተኛው ደግሞ ትሮኪላ ይባላል። ካፒቹለሙ ቅድም እንዳልኳችሁ ካፒቹለም ላትራል ሳይድ ናይን የሚገኘው ይሄ አርቲኩሌት የሚያደርገው ከማን ጋር ነው? ከራዲየስ ጋር ነው። ሚዲያል ዋን ወይም ደግሞ ትሮኪሊያ ደግሞ አርቲኩሌት የሚያደርገው ከአልና ጋር ነው። ስለዚህ እነዚህ ፎስ አይደሉም፣ ወጣ ያሉ ናቸው። አርቲኩሌሽን ፖይንት ናቸው ማለት ነው። ስለዚህ ሁለቱ ኮንዳይል ተብለው ይጠራሉ። ሌላው ሶስት ፎሳ ይኖረዋል፣ ዲስታል ኢንዱ ማለት ነው። ሶስት ፎሳ ይኖረዋል፣ ቱ አንቴሪየር ዋን ፖስተሪየር። አንቴሪየሮቹ እነማን ናቸው? ፎሳዎቹ ኮሮኖይድ ፎሳ ና ራዲያል ፎሳ ነው። ፖስተሪየሩ ማን ነው? ኦሪኩላር ፎሳ ነው። ኦሪኩላር ፎሳ እንለዋለን ማለት። ስለዚህ ዲስታል ኢንዱን እዚህ ጋር ማየት እንጂ እዚህ ጋር ማየት እንችላለን። ይኸው አንቴሪየሩ እዚህ ጋር ምናል ዲስታል ኢንድ የሚባለው ይሄ ነው እንግዲህ። ስለዚህ አንቴሪየሩ ምን አለው? እዚህ ጋር ኮሮኖይድ ፎሳ አለው። እዚህ ጋር ደግሞ ራዲያል ፎሳ አለው ለራዲየስ፣ ኮሮኖይድ ፎሳ ለአልናሉ። ግን እንትኑ ይሄ ምን ይባላል? ከፍ ብሎ የሚገኘው ፓርት ኮንዳይል ይባላል። ይሄ ላተራል ሳይዱ ካፒቹለም ይባላል። ይሄ ትሮኪውላ ይባላል ማለት ነው። ትሮኪውላ ይባላል። እነዚህ አርቲኩሌት ለማድረግ ነው። ሌላው እዩት፣ እዚህ ጋር ከፍ ብሎ የሚገኘው ይሄ ከፍ ብሎ የሚገኘው ቦታ ይሄ ሚዲያል ሳይድ ነው። ስለዚህ የሚዲያል ፒኮንዳይል እንለዋለን። ይሄ ኮንዳይል ነው። ከኮንዳይል ከፍ ብሎ የሚገኘው ፒኮንዳይል ይባላል፣ ሚዲያሉ። ይሄኛው ደግሞ በዚህ ገጥ የሚገኘው ላተራል ፒኮንዳይል ይባላል። ከላተራል የሚቀጥል ግሩቭ ነው የሚያድጋለ ወደ ላይ፣ ከሚዲያል የሚቀጥል አለ። ይሄኛው ሚዲያል ሱፕራኮንዲላር ሪጅ ሲባል፣ ይሄኛው ደግሞ ላተራል ሱፕራኮንዲላር ሪጅ ይባላል። ሚዲያል ሱፕራኮንዲላር ሪጅ፣ ሚዲያል ፒኮንዳይል ዘም ኮንዳይል ወይም ትሮኪውላ እንለዋለን ማለት ነው። እንደገና ዲስታል ኢንዱ ፖስቴሪሊ አንድ ፎሳ ይኖረዋል። ይሄ ምን ይባላል? ኦሪኩላር ፎሳ ይባላል ማለት ነው። ኦሪኩላር ፎሳ ይባላል ማለት ነው። ስለዚህ በዚህ መንገድ አንቴሪና ፖስቴሪ ፎሳ ገለጽ ናቸው። ሌላው ክሮስ ሴክሽን እዚህ ጋር ከት ብናረገው ዘ ሻፍት ኦፍ ሂውመረስ ኢዝ ሳምሃት ትሪያንጉላር ዊዝ ትሪያንግላር ቅርጽ ይሰጠናል ማለት ነው። እንደዚህ አይነት ቅርጽ ይሰጠናል እና ምን ይፈጥራል? ሶስት ቦርደሮችን ይፈጥራል። አንቴሪየር ቦርደር፣ ላተራል ቦርደር፣ ሚዲያል ቦርደር ነው እና ሶስት ሰርፌሶችን ይሰጠናል በቦርደሮች መካከል። ይሄ አንድ ሁለት፣ እነዚህ ቦርደር ነው የሚባሉት አይደል? ሶስቱ በቦርደሮች መካከል ደግሞ የሚሰጠናል ሰርፌስ አንድ ሁለት፣ ይሄ ሶስት ሰርፌስ ይሰጠናል። አንቴሪዮ ላተራል ሰርፌስ፣ አንቴሪዮ ሚዲያል ሰርፌስ፣ ፖስተሪየር ሰርፌስ፣ ሶስት ሰርፌሶች ይሰጠናል ማለት ነው። ስለዚህ እንደምታዩት እዚህ ጋር ብንቆርጠው ይሄን አይነት ቅርጽ ይሰጠናል። እንደምታዩት እችኛዋ አንቴሪየር ቦርደር ነች፣ እችኛዋ ሚዲያል ቦርደር ነች፣ እችኛዋ ላተራል ቦርደር ነች። ለምሳሌ በሚዲያል ቦርደር እና በአንቴሪየር ቦርደር መካከል አንቴሮ ሚዲያል ሰርፌስ እናገኛለን። ይሄ ማለት ነው በአንቴሪየር ቦርደር እና በላተራል ቦርደር መካከል ደግሞ ይሄኛው አንቴሮ ላተራል ሰርፌስ እናገኛለን። በሚዲያል ቦርደር እና በላተራል ቦርደር ይሄ ፖስተሪየር ሰርፌስ እናገኛለን ማለት ነው። ስለዚህ ዊ ሀቭ ሲን ስሪ ቦርደርስ ኤንድ ስሪ ሰርፌስስ ማለት ነው። ስሪ ሰርፌስ ማለት ነው። ስለዚህ ይሄን ይመስላል። ሌላው ቅድም የነገርኳችሁ ኢንፌሪየር ኢንዱ ወይም ዲስታል ኢንድ ለምንጠራው እንግዲህ አሁን ሂውመረስ ይሄ ከሆነ ይሄ ፕሮክሲማል ኢንድ ነው የምንለው፣ ቅርቡ። ይሄ ደግሞ ዲስታል ኢንድ ነው የምንለው። ዲስታል ኢንዱ ምን ይኖረዋል? ሚዲያል እና ላተራል ሱፕራኮንዲላር ሪጅ ይባላል። ስለዚህ ይሄ ፓርት አሁን ይሄኛው በዚህኛው ሳይድ ያለው ለምሳሌ ላተራል ሱፕራኮንዲላር ሪጅ ነው፣ ይሄኛው ሚዲያል ሱፕራኮንዲላር ሪጅ እንለዋለን ማለት ነው። ስለዚህ ይሄ ሚዲያል ነው፣ ይሄ ላተራል ነው ማለት ኢናናቶሚካል ፖዚሽን አስቀምጠን መለየት እንችላለን። እዛ ዲስታንት ኢንድ ቢርስ ኮንዳይል ኤፒኮንዳይል እና ስሪ ፎሳ እየደገምነው ነው። ኮንዳይል አለ፣ ኮንዳይሉ የሆነት ትሮኪላ ና ትሮኪሊያ ና ካፒቹለሚ ይዟል። ኮንዳይሉ ሁለት ኮንዳይል አለ ማለት ነው። ሁለት ፓርት ያለው ኮንዳይል አለ። ሌላው ቱ ኤፒኮንዳይል አለ። ይሄው ይሄ ወጣ ያለው ፓርት ይሄ ታች ነው፣ ከፍ ያለ ይሄ ፓርት ሚዲያል ኤፒኮንዳይል ና ላተራል ፒኮንዳይል አለ ማለት ሁለት። ከዛ ስሪ ፎሳ አለ ልክ ነው። ይሄ አንድ
radial fossa ezi coronoid fossa kazi ga demo posteriorly auricular fossa sus fossa inoranal malet the medial picondyle na lateral picondyle lemdrem yagelgulut for muscle attachment nem yagelgulunna yenyaw condyle le articulation nem yagelgulenna epicondyle demo le muscle attachment nem yagelgulenna by the way medial picondyle more prominent nu ijjachin bidigargen በሚዲያል ሳይድ እጃችን ቼክ ብናደርገው ወጣ ያለ አጥንት አለ እሱ ነው ሚዲያል ፒኮንዳይል የሚባለው ፊት ለፊት ቲቺንግ ቢሆን ማሳየት ይችላል እና እጃችን በሚዲያል ሳይድ ላይ እጃችን ጥፍ ስናደርገው ወጣው ነው የሚታየው ፓርት ሚዲያል ፒኮንዳይል ይባላል ካላተራሉ ጋር ሲወለደር ሞር ፕሮሚነንት ነው ሞር ፕሮሚነንት ነው ስለዚህ ሪቪው ለማድረግ ይሄ ሻፍቱ ነው ይሄ ፕሮክሲማል ኢንድ ነው ይሄ ዲስታል ኢንድ ነው እንደምታዩት አንቴሪየር ነው አንቴሪየርሊ ስናየው ይሄንን እናየው ስለዚህ አንቴሪየርሊ ይሄ ላተራል ቱበርክል ነው አንቴሪየርሊ ወይም ሚዲያሊ ነው የምናገኘው ለሰብ ቱበርክል ይሄኛው ላተራሊ እናገኘዋለን ግሬተር ቱበርክል በመሃል ኢንተር ቱበርክል ግሩቭ አለ ይሄ ኔክ ነው ሰርጂካል ኔክ አናቶሚካል ኔክ ሄድ አለው ሻፍት አለው እዚህ ጋር ደግሞ ዲስታሉ ኮሮኖይድ ፎሳ ራዲያል ፎሳ ካፒቹለም ወይም condyle with capitulum ይሄ ደግሞ trochlea እንለዋለን ይሄ medial picondyle ነው ይሄ lateral picondyle ነው ማለት ነው ይሄ lateral supracondylar ridge ይሄ medial supracondylar ridge እንለዋለን posteriorly deltoid tuberosity አለ radial groove አለ እንደገና እዚህ ጋር auricular fossa አለ ማለት ነው ይሄን ይመስላል ስለዚህ አዎ clinical correlation አሁን ቀድም ምን ብለናል ይሄ surgical neck ነው ብለናል surgical neck ብዙ ጊዜ ይሰበራል ብለናል እና ችግሩ ምንድነው እንደምታዩት አክሲለሪ ነርቭ እንደዚህ አርጎ ፖስቴሪሊ ነው የሚያልፈው በሰርጂካል ኔክ ፖስቴሪሊ ያልፋል እና ብዙ ጊዜ ሰርጂካል ኔክ ቢሰበር ዘ ፕሮባቢሊቲ ኦፍ ዳሜጂንግ ነርቭ ኢዝ አክሲለሪ ነርቭ ስለዚህ አክሲለሪ ነርቭ ብዙ ጊዜ አክሲለሪ ነርቭ ይጎዳል ማለት ነው ስለዚህ ሰርጂካል ኔክ ቢጎዳ ሰርጂካል ኔክ ቢሰበር ሊጎዳ የሚችል ነርቭ ማን ነው ሲባል አክሲለሪ ነርቭ ነው ማለት ነው ግን ራዲያል ግሩቭ ቢሰበር እዚህ ጋር ግን ብዙ ጊዜ ይሄ ነው የሚሰበረው ግን እዚህ ራዲያል ግሩቭ ላይ እዚህ ጋር ሻፍቱ ላይ ቢሰበር ግን ሊጎዳ የሚችል ነርቭ ማለት ነው ራዲያል ነርቭ ነው ማለት ራዲያል ነርቭ ደግሞ በራዲያል ግሩቭ ፖስቴሪሊ ያልፋል ማለት ነው እዚህ ጋር ስለዚህ መሃል ላይ ቢሰበር ራዲያል ነርቭ ነው ወይም ራዲያል ግሩቭ ላይ ቢሰበር ራዲያል ነርቭ ነው ዳሜጅድ የሚሆን ማለት ነው ሌላው ሶስተኛው ሚዲያል ፒኮንዳይል ቢሰበር ማን ነው ሊጎዳ የሚችል ነርቭ ቢባል አልናር ነርቭ ነው ማለት ነው medial picondyle ላይ ከሆነ አልናር ነርቭ distal part of the humerus ቢሰበር ማን ነው ቢባል ሚዲያል ነርቭ ነው ማለት ስለዚህ distal part of the humerus is affected ቢሆን እዚህ አካባቢ አልናር ጥግ ላይ እሱ ሚዲያል ነርቭ ነው medial picondyle ከሆነ አልናር ነርቭ ነው እዚህ ጋር ደግሞ radial groove ወይም shaft እና lateral picondyle አካባቢ ከሆነ radial ነርቭ ነው ማለት ነው surgical neck ከሆነ axillary ነርቭ ነው ማለት ነው ስለዚህ ይሄን ይመስላል ይሄን ካየን ሌላው ይሄ ሞዴል ነው ያው ነው ቢሰጥ ማን ነው ይሄ ፊውመር ነው የግር ትልቁ ዘላርጀስት ኢን ዘሎንገስት የሚባለው ነው ፊውመር ነው ይሄ አርቲኩሌት ዊዝ አሲታቡለም የሚባለው ፓርት ፐልቪስ ጋር አርቲኩሌት የሚያደርግ ነው ይሄ ደግሞ ከቲቢያ ጋር አርቲኩሌት የሚያደርገው ፓርት ነው ይሄ ትሮካንተር ይባላል ስለዚህ ይሄ እግር ነው ወይም ፊውመር ነው ይሄኛው ደግሞ ሂውመረስ ነው ሂውመረስ ነው ይሄ ሞዴሎች ናቸው ሌላው እንግዲህ አልና ነው አልናን የተወሰነ ሃይላይት እንይና በሚከተለው ማየት እንችላለን አልና ኢን አናቶሚካል ፖዚሽን አልና ላይስ ሚዲያል ቱ ራዲየስ ስለዚህ አናቶሚካል ፖዚሽን እጃችን ብናስቀምጠው አልና ላተራሊ ስትገኝ ራዲየስ ማን አልና ሚዲያል ስትገኝ ራዲየስ ደግሞ ላተራሊ ይገኛል ማለት ላተራሊ ላተራል ሳይድ ነው የሚገኝ ማለት ወይም በሌላ በኩል ራዲየስ እና አልናን ለመለየት እጃችን እና አናቶሚካል ፖዚሽን አስቀምጠን በአውራ ጣታችን ሳይድ ያለው ራዲየስ ነው በትንሹ ጣታችን ሳይድ ያለው ደግሞ አልና ነው ማለት ነው ሁለቱን ቦን ለመለየት ሁለት ቦን ስላለ እጃችን ላይ በዚህ መለየት እንችላለን ማለት ነው ስለዚህ አልና ሃዝ ትሮኩላር ኖች አለው እና ራዲያል ኖች አለው ማለት ነው ትሮኩላር ኖች እና ራዲያል ኖች ይኖራሉ እንደገና አልና ሁለት ፕሮሰሶች አሉት ኦሪኩላር ፕሮሰስ እና ኮሮኖይድ ፕሮሰስ ይባላሉ ኮሮኖይድ ፕሮሰሱ ኮሮኖይድ ፎሳ ላይ ሄዶ የሚገባው ኦሪኩላር ፕሮሰሱ ኦሪኩላር
ኦሊኩላሩን ፎሳ ላይ ሄዶ የሚገባው ፕሮሰሶች አሉት ማለት ነው። ስለዚህ ዲስታል ኢንድ ያልነው ዲስታል ኢንድ ደግሞ ሄድ አለው፣ እንደገና ከጎኑ ደግሞ ስታይልድ ፕሮሰስ አለው። ስለዚህ ሄድ ዊዝ ስታይልድ ፕሮሰስ ይይዛል። ስለዚህ ቲክነሱ ያልና ቲክነሱ ወደዛ ዲስታሊ በሄድነ ቁጥር ዲስታሉ እየቀነሰ ነው የሚሄደው። ፕሮክሲማሊ በጣም ትልቅ ይሆንና ዲስታሊ ደግሞ ሳይዙ እየቀነሰ ነው የሚሄደው። በተቃራኒው እንትና ደግሞ ራዲየስ ደግሞ እየጨመረ ይሄዳል ማለት ሳይዙ እየጨመረ ይሄዳል። ፕሮክሲማሊ ቀጭን ይሆንና እየጨመረ ነው የሚሄደው ራዲየስ፣ አልና ደግሞ እየቀነሰ ይሄዳል ማለት ነው። ስለዚህ ይሄ ትሮኪውላር ኖች ይባላል፣ ይሄ ጎድጎድ ያለ ቦታ። ይሄ ፓርት ኦሪኩላር ፕሮሰስ ይባላል። ይሄ ኮሮኖይድ ፕሮሰስ ይባላል። ይሄ ደግሞ ራዲያል ኖች ይባላል። ከራዲየስ ጋር አርቲኩሌት የሚያደርገው ነው። ይሄ ሄድ ይባላል። ዲስታሊ ዲስታል ምንለው እዚህ ወደዚህ ያለው ነው። ፕሮክሲማል ምንለው እዚህ ወደዚህ ያለው ነው። ስለዚህ ዲስታል ምንለው ይሄ ሄድ ነው። ይሄ ደግሞ ስታይሎይድ ፕሮሰስ የሚባላለው። ስለዚህ እንደምታዩት እዚህ በጣም ወፍራም ነው፣ እዚህ ጋር ደግሞ ቀጭን እየቀጠነ እየቀጠነ ነው የሚሄደው። አልና ከፕሮክሲማል ቱ ዲስታል እየቀጠነ ነው የሚሄደው ማለት ነው። ስለዚህ አሁንም ይሄ ፕሮክሲማል ፓርት ኦፍ አልና ነው፣ ላተራል ቪው ነው። ስለዚህ ይሄን ስናይ እንደምታዩት ይሄ ኦሊኩላር ፕሮሰስ ነው፣ ይሄ ትሮኪላር ኖች ነው፣ ይሄ ጎድጎድ ያለው ቦታ፣ ይሄ ኮሮኖይድ ፕሮሰስ ነው፣ ይሄ ራዲያል ኖች ነው አርቲኩሌት የሚያደርግበት፣ ይሄ ግሩቭ ላተራሊ የሚገኝ ግሩቭ አለ። ይሄ ግሩቭ ሱፕኔተር ክረስት ይባላል። ሱፕኔተር መስላታች የምታደርግበት ነው። ይሄ ቱበርሲቲ ኦፍ አልና በመባል ይታወቃል። ይሄ ጎድጎድ ያለው ፎሳ ነው፣ ሱፕኔተር ፎሳ ይባላል። ሱፕኔተር በዛው የሚያርፍበት ነው መስሉ። ሌላው ይሄ ቦርደር ነው፣ ሻርፕ ቦርደር ኢንተርኦሲዮስ ቦርደር ይባላል። ኢንተርኦሲዮስ ቦርደር ወይም ላተራል ቦርደር ይባላል ማለት ነው። አንዱ ቦርደር አልና ሶስት ቦርደሮች አሉት እንደ ዩመረስ፣ አንዱ ቦርደር ነው። ይሄ ፓርት ሻፍት ኦፍ ሻፍት ወይም ቦዲ ብለን የምንጠራው ነው ማለት ነው። ኔክስት ኢዝ አባውት ሻፍት ኦፍ አልና። ሻፍት ምን ስንለው ይሄ ሻፍት ምንለው እንግዲህ መሀሉ ፓርት ነው። ሻፍት ወይም ቦዲ ብለን የምንጠራው የአልና ሻፍት ወይም ቦዲ ኢዝ ቲክ ሲሊንደሪካል ፕሮክሲማሊ በት ኢቴፐርስ ዲስታል እየቀጠነ እየቀጠነ ነው የሚሄደው። ዘ ሻፍት ኦፍ አልና ኢዝ ትሪያንጉላር ኢንክሎዝ ሴክሽን። ልክ እንደ ሂውመረስ ሁሉ በምንቆርጠው ጊዜ ትሪያንጉላር ሸፕ ነው የሚለው። እንደምታዩት ትሪያንጉላር ሸፕ ነው የያዘው። በሚቆረጥበት ጊዜ ስሪ ቦርደር አለው አልና ሻፍቱ፣ አንቴሪየር ቦርደር፣ ፖስተሪየር ቦርደር እና ኢንተር ኦሲዮስ ቦርደር ለንጠረዋለን። ስሪ ሰርፌስ አለው፣ አንቴሪየር ሰርፌስ፣ ፖስተሪየር ሰርፌስ እና ሚዲያል ሰርፌስ ለንጠረዋለን ማለት ነው። እዚህ ጋር በምንቆርጥበት ጊዜ ትሪያንጉላር ሸፕ ኖረን እያትች ወጣ ያለችው ጫፏቺ ኢንተር ኦሲዮስ ቦርደር ለንጠራታለን። ይችኛዋን ደግሞ አንተሪየር ቦርደር ብለን እንጠራዋለን። ይሄኛውን ፓርት ደግሞ ፖስተሪየር ቦርደር ብለን እንጠራዋለን። ፖስተሪየር ቦርደር ኢዝ ሻርፕ በት አንቴሪየር ቦርደር ኢዝ ብለንት ነው፣ ራውንድድ ነው። እና በአንቴሪየር ቦርደር እና በፖስተሪየር ቦርደር መካከል ያለው የክፍት ቦታ ምን ተብሎ ይጠራል? ሚዲያል ሰርፌስ ይባላል። በኢንተርኦሲየስ ቦርደር እና በፖስተሪየር ቦርደር መካከል ያለው የክፍት ቦታ ሰርፌሱ ፖስተሪየር ሰርፌስ ይባላል። በኢንተርኦሲየስ ቦርደር እና በአንቴሪየር ቦርደር መካከል የሚገኘው የክፍት ቦታ አንተሪየር ሰርፌስ ይባላል ማለት ነው። አንተሪየር ሰርፌስ። ስለዚህ ሶስት ሰርፌሶችን ሶስት ቦርደሮችን አየን ማለት ነው። ይሄኛው ከፍ ወጣ ብሎ የሚገኘው ፓርት ይሄ ቱበርሲቲ ኦፍ አልና ይባላል ማለት ነው። እዚህ ጋር እንደምታዩት ይሄ ኢንተርኦሲዮስ ቦርደሩ ነው። ይሄኛው ፓርት አንተሪየር ቦርደሩ ነው። ፖስተሪየር ቦርደሩ ደግሞ በዛኛው ሳይድ ያለ ነው እናያለን። ስለዚህ ይሄ የራፍ የሆነ ኤሪያ ፕሮኔተር ኳድራትስ የሚባል መስል አታች የሚያደርግበት ቦታ ነው ማለት ነው። ስለዚህ አንቴሪየር ቦርደር ኦፍ አልና ስሙዝ ና ራውንድድ ነው። አንቴሪየር ቦርደሩ ማለት ነው ይሄ ማለት ነው፣ ራውንድድ ነው። ፖስተሪየር ቦርደሩ ግን ሻርፕ ነው። ፓልፔብል አለው። ኢትስ ኢንታየር ሌንግዝ ግሩቭ ሰርቶ ይታየና ሻርፕ ነው ማለት ነው። ኢንቴሪዮሶስ ቦርደር ሶ ሻርፕ ቅድምን ብለናል። አንቴሪዮሶስ ቦርደር ና ፖስተሪየር ቦርደር ሻርፕ ናቸው። አንቴሪየር ግን ብለንት ነው፣ ራውንድ ነው ማለት ነው። ስለዚህ ይሄ ኢንተርኦሲየስ ቦርደር የምንለው ኢንተርኦሲየስ የሚባል ሜምብሬን አታች የሚያደርግበት ነው። ስለዚህ ሁለት ከዛም ራዲየስም ኢንተርኦሲየስ የሚባል ቦርደር አለ፣ አልናም ኢንተርኦሲየስ የሚባል ቦርደር አለ። ሁለቱ ቦርደሮች ኢንተርኦሲየስ ሜምብሬን የሚባል አለ። ይሄ ሜምብሬን ዛሃ የሚመስል ሜምብሬን አልናና ራዲየስ እንዳይለያዩ ሁለቶችን አታች አድርጎ የሚይዝለን ሜምብሬን ነው። ስለዚህ ከሜምብሬኑ አንጻር ነው ኢንተርኦሲየስ ቦርደር ያልነው እንጂ ላተራል ሚዲያል ማለት እንችል ነበር። ስለዚህ ይሄን ይመስላል።
ስለዚህ ስለዚህ አሁን እንደምታዩት እዚህ ጋር እንደዚህ ብሎ ከተሰጠን ቀላል ነው። ሚ አሁን ራዲየስ የትኛው ነው አልና የትኛው ነው ቢባል ቀላል ነው። አሁን እንደምታዩት ይሄ ራዲየስ ነው፣ የሄዱ ያስታውቃል። ይሄ ራዲየስ ነው፣ እዚህ ጋር ኔክ ነው። ባይ ዘ ወይ ይሄ ሄድ ኦፍ ራዲየስ ነው፣ ኔክ ኦፍ ራዲየስ ነው፣ የሻፍት ነው የራዲየስ። ስለዚህ የቦኑ ራዲየስ ነው። እንደምታዩት ራዲየስ ቀጠን ብሎ ዲስታሊ በሄድነ ቁጥር ይሰፋል፣ እየሰፋ ነው የሚመጣው። አልና ደግሞ እንደምታዩት ሰፊ ሆኖ እየሄድነ ዲስታሊ በሄድነ ቁጥር በራቅነ ቁጥር እየጠበበ እየቀጠነ ይመጣል ማለት ነው። ስለዚህ ከላይ ያላችሁ እቺ ክብ ናት፣ ክብ ናት ራዲየስ። እንትና ደግሞ አልና ደግሞ እዚህ ፕሮክሲሜሊ በጣም ሰፊ ነው ማለት ነው። ኖቾች አሉት፣ ራዲያል ኖች ምናምን አለው። ሌላው እዚህ ጋር ስታይሎይድ ፕሮሰስ አለው። ሁለቱም አልናም ራዲየስም ሄድ ሲደመር ስታይሎይድ ፕሮሰስ አላቸው ዲስተሊ። ስለዚህ ሁለቱ እንደምታያቸው አርቲኩሌት ያደርጋሉ። ራዲየስ እና አልና እዚህ ጋር ራዲዮ አልናር ጆይንት አለ፣ ዲስታል ራዲዮ አልናር ጆይንት። እዚህ ጋር ደግሞ ፕሮክሲማል ራዲዮ አልናር ጆይንት አለ። ፕሮክሲማል ራዲዮ አልናር ጆይንት እዚህ ጋር ማና ማን አርቲኩሌት የሚያደርጉት እዚህ ጋር የራዲየስ አልናር ኖች እና የአልና ራዲያል ኖች እዚህ ጋር አርቲኩሌት ያደርጋሉ። እዚህ ጋር ራዲየስ ራዲያል ቱበርስቲ ያለው ራዲያል ቱበርስቲ ይባላል። አልናም የራሱ የሆነ ቱበርስቲ ያለው ራዲያል አልናር ቱበርስቲ የሚባል። ስለዚህ ይሄ ፕሮክሲማል ራዲዮ አልናር ጆይንት ይባላል፣ ይሄ ዲስታል ራዲዮ አልናር ጆይንት ይባላል። ሁለቱም ሄድ ሻፍት ኔክ አላቸው። ሌላው ይሄ ነው። ይሄ ክር የሚመስል ዛሃብ የሚመስል ይሄ ምን ይባላል? ኢንተርኦሲየስ ሜምብሬን ይባላል። ኢንተርኦሲየስ ሜምብሬን ሁለቱን የአልናን ኢንተርኦሲየስ ቦርደር እና የራዲያልን ኢንተርኦሲየስ ቦርደር ሁለቱን የሚያገናኝ ነው እና አልና በራዲየስ ላይ እጃችን በምናጥፈው ጊዜ ራዲየስ በአልና ላይ ክሮስ ኦቨር ያደርጋል። በዚህ ጊዜ እንዳይለያዩ ሁለቱን አታች አድርጎ የሚይዝ ነው። ይሄ ኢንተርኦሲየስ ሜምብሬን የምንለው ኢንተርኦሲየስ ቦርደሮችም የሚያገናኝ ነው የሁለቱም ማለት ነው። ስለዚህ ሌሎች ፊውቸሮችን በደንብ አይተናል ማለት ነው። ሁለት ዲስተሊ አንድ ሄድ ነው አንድ ስታይሎይድ ፕሮሰስ እናገኛለን ማለት ለአልናም ለራዲየስ። ስለዚህ እነዚህ ሁለቱ ቦኖች ከየት ነው የመጡት? ከዚህ ላይ ፎር አር የምንለው ይሄ ነው፣ አር የምንለው ይሄ ነው፣ ይሄ ሀንድ ነው። ስለዚህ አልና አጠቃላይ ይሄን ይመስላል ማለት ነው። በሚቀጥለው ቪዲዮ ራዲየስን ካርፓል ቦኖችን ሜታካርፓል ቦኖችን ፋለንጅስና ወደ ፐልቪስ ሎወር ሊምፕ እንሄዳለን በሚቀጥለው ፓርት ማለት ነው። ፓርት 12 ወደሚቀጥለው ፓርት ከራዲየስ ጀምረን እንቀጥላለን ማለት ነው። ውድ አድማጮቻችን ይሄ ቪዲዮ ይሄ ፓርት 11 ወይም ይሄ ፓርት ለተለያየ ማህበረሰብ ተደራሽ እንዲሆን ሼር፣ ላይክ፣ ኮመንት፣ ሰብስክራይብ ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ሰብስክራይብ ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ አባል መሆን ትችላላችሁ። እንዲሁም በምንለቅበት ጊዜ መረጃው በፍጥነት እንዲደርሳችሁ ታይምሊ ኖቲፊኬሽን እንዲደርሳችሁ የኖቲፊኬሽን ደወሏን መጫን ትችላላችሁ። ከዚህም ከአንድ እስከ አስር ፓርቶች ወይም ከአንድ እስከ አስራ አንድ ፓርቶች ቀሪዎች ማግኘት ከፈለጋችሁ ሊንካቸው ከስር ተቀምጠዋል። ሌሎችም ቻፕተሮች የአናቶሚ ቻፕተሮችም ለምሳሌ ስኬልታ ሲስተም ነው፣ ነርቨስ ሲስተም፣ ሌሎች ማግኘት ከፈለጋችሁ ከስር ማግኘት ይቻላል። ከስር በተረፈ ደግሞ ዩቲዩብ ቻናሉ ላይ ቪዲዮ የሚለው ሴክሽን ጋር ገብታችሁ ማግኘት ትችላላችሁ። ውድ አድማጮቻችን ስላዳመጣችሁን ከልብ እያመሰገን በሌላ ቪዲዮ በሌላ ፓርት እስክንገናኝ በሰላም ቆዩልን።